ሰው ቪክተም ይሆነበት አያወሩትም ቤተክርስቲያን ውስጥ ከሆነ ሰው አይታወቅም ተመሳስሎ ነው የሚኖረው ተወቹ በአካል ሲዘሙቱ በአካል የሆነ ስፍራ ይገኝ በህልም ዓለም ውስጥ ግን የማይፈለግ ስራት ውስጥ ናቸው ወንድ የሚባል በአካል እንዳይቀርባት ከልሏታል ባሏ ነው መቼም አንተ በአካል ሚስት አግብተ ማንንም ሊወስዳብ ቢመጣሽ ልክ እንደዛ መንፈሱ ራሱ ልቀቅ ሲባል ሚስቴ ናት ተጋብተናል ይላል አለቃትም ይላል ይሄ መንገድ ይሄደ እንደገባባቸው አገንታይ ነባሪ አይደለም ያለው ሚስቴ ናት ሲል አብረው ሌላ ህይወት አላቸው ሌላ ኤክስፒሪንስ ውስጥ ናቸው ሌላ ልምምድ ውስጥ ናቸው ከፍ ይላል አጋንንቱ ሚስቴ ናት አለቅ አይደለችም የት ነው የተጋባችሁት እኛ እንደዚህ እንደምንለው spiritual wife spiritual husband ወንድ መንፈስ ብቻ አይደለም እንደዚህ በወንድም ተመስሎ የሚመጣ የህልም ዓለም ትዳር ብቻ አይደለም ሴት ተመስላ ወደ ወንድም ትሄዳለች ለማመዳል ይለማመዳል ይለማመዳል ከዛ በኋላ ፍጥረታዊ ሴቶች በሙሉ ያስጠሉታል እኛ ጎበዝ ነው የኖረ ነው ህይወትን ያስቸነፈ ነው ብለን ነው የምናስበው ግን በህልም ዓለም በክፉ የህልም ጋብቻ ውስጥ እስረኛው እንደ ልምምድ እንደ ኃጢአት ሰው ካልቆጠረ ይህን ጉዳይ ማደፍ እንደ እስራት ባሪያ እንደመሆን አድርጎ ራሱን ካልቆጠረ ራሱ ነፃ ይወጣል አንዳንድ ሰው በአካሉ ልክ በዛ በህልም ዓለሙ እንደዛ ሮጧ ሲነካ እኔ አላደረኩም ምን ቸገረኝ ይላል ምን ተፈጠረ በአካል ይላል በአካል አለመፈጠሩ አይደለም ግን የመንፈሳዊ ዓለም ውስጥ ባርነትና እስራት ከህይወት ከክብር ከመልካም ነገሮች ሁሉ መጉደል ያመጣል የእግዚአብሔር ልጆች የሰው ሴት ልጆችን ምን አሉ ነው የሚለው ተመለከቱ አዩአቸው አይደለም ይላችሁ የእግዚአብሔር ወንዶች ልጆች የሰዎች ሴት ልጆች ውብ ሆነው አዩአቸው ከመካከለዋቸው መርጠው ምን ዋላቸው ነው የሚለው አገባቸው ኤንጅል ሲሆኑት ወይም መናፍስት የሆኑትና ደግሞ ስጋ የሆኑት ሰዎች መካከል አንድ ታሪክ ተፈጠረ ተጋቡ ቁጥር 4 ንፍሊሞች ተወለዱ ይላል የተለየ ዝርያ ተወለደ በጣም ጃይንት የሆኑ ዝርያዎች ተወለዱ ቁመታቸው ምናልባት ገጽታቸው ከሰው ጋር ይመሳሰላል ግን በጣም ግዙፎች አንዳንዶቹ 40 ሜትር አንዳንዶቹ 50 ሜትር በትንሹ ተንቀሳቃሽ 30 ፎቅ የሚያካክሉ ሰዎች ተፈጠሩ ከዛ በኋላ በዚህ ፕላኔት ይሄ ዝርያ የመጣው ከመላእክና ከሰው ውህደት የተነሳ አገባቸው ማለት ወደ ሌላ አዩአቸው ወደዷቸው ይልና ቀጥሎ የሰዎችን ሴት ልጆች ወስደው ምን አወራቸው ነው የሚለው አገባቸው ትዳር ውስጥ ከማን ጋር ሲባል እነዚህ ወገኖቼ የወደቁ መናፍስቶች listen to me ወደዚህ ጋብቻ የመጡ መናፍስቶች ሴትዮዋ ልሞት ትችላለች ለምን የሴትዮዋ እድሜ ወረድሎ ተጠቅሷል በስጋ ለባሽ ላይ መንፈሴ ለዘላለም ምን አለለም አላኖርም እድሜው መስንት ይሆናል 120 መንፈሱ ይሞታል መንፈሱ ግን አይሞትም ያቺን ሴት ይቀብርና ሌላ ሴት ይፈልጋል ከእንደገና ይቀብርና ሌላውን ይፈልጋል መንፈሱ እየተሻገረ ነው የመጣው ያ የረከሰ ጋብቻ ያ የረከሰ ህብረት እየተሻገረ ነው የመጣው ምክንያቱ ምንድነው ሲባል ስፒሪት ቢንጎቹ ሊሞቱ ምን አይችሉ ናው አሁን ባለው ዘመን ከየት መጣ ይሄ በመንፈስ ዓለም ያለ የረከሰ ጋብቻ የረከሰ ግንኙነት ከየት ተፈጠረ ቢባል ከመናፍስ ዓለም ወደዚህ ዓለም የገባው የወደቁ አለ የሆነ ዝርያ ነው የወደቀው የመላእክ ዝርያ ነው ወደቀ በምን በሴት ውበት ወደማይፈለግ ምን መጣ ጋብቻ መጣ ይኸውላችሁ አሁን ይሄ ታሪክ ከተፈጠረ በጣም ብዙ ሺዎች አመታት መናፍስቶቹ ግን ስቲል አላይቭ ናቸው ሰይጣን መቼ ነው የወደቀው ምድር መልክና ቅርጽ ከመያዟ በፊት ዘፍጥረት ምዕራፍ 1 ቁጥር 1 ላይ አይደል በጥልቁ ነበር አይደል የሚለው ጨለማ እስካሁን የለም ሰይጣን አለ አየና እነ ሙሴ ሙተዋል እነ አዳም እነ ሔዋን ሙተዋል እሷል እነዛ የሰው ልጆችን ስራት ውስጥ ከተው እንደ ሚስት የሚይዙ እንደ ባል የሚይዙ እርኩሳን መናፍስቶቹ ምናልባት የሚያገቧቸው የሚወለዱትም ጠፍተው ይሆናል ስፒሪቱ ግን አሁንም ዲማንድ ያደርጋል ስፒሪቱ ግን አሁንም ሴትን ለትዳር ይፈልጋል ስፒሪቱ ግን አሁንም ወንድን ካገኘ ሚስቱ ነው መያዝ ምን ይላል ይፈልጋል መንፈስ ስለሆነ በሌላ ማረኛ ክፉ የሚያሰራ የሚያስገድል የሚያስዋሽ የሚያዘሙት መንፈስ እንዳለ ባል ሆኖ ደግሞ ለራሱ መቆጣጠር ሴትን የሚፈልግ ሚስቱ ሆኖ ደግሞ ሌላ ክፉ ነገር ያሰራ ሚስቱ ሆኖ ባል አድርጋ የምትይዝ መንፈስ አለች ይለያል ያጋኑት በጣም ባህሪን ቀይሮ የሚያደባድብ የሚያጣላ አጋንንት አለ የሚያዘሙት አለ ካገኘው በአካል ካሉ ሴቶች ጋር እንድዘሙት የሚያደርግ መንፈስ አለ ይሄ እንደዛ አይደለም ይሄ የሚፈልገው ወስደው ምን ዋላቸው ነው የሚል አገቧቸው የራሱ ማድረግ ነው የሚፈልገው ሴቷም ካገኘች የራሷ ማድረግ ነው የሚፈልገው እንዲዘሙት ራሱ አይፈቅዱለትም ወንድም እንዲቀርበው በሌላ መንፈስ አይፈቅዱለትም ጠላት
ሶስት ሥራዎች እንዳሉ ታቃለሁ። እኔ አንድ መጽሐፍ ሁለት መጽሐፍ የሚወጣ ታሪክ ነው ያለኝ። እንዴ እንዳይመስላችሁ ቀልድ። ጊዜም በልቶብኛል። እንድትረዱኝ የምፈልገው አሁን እዚህ ወጥቼ እንድናገር ፈልኩት። ጊዜም በልቶብኛል ጠላት። ጊዜም በልቶ መኖር የማይገባኝ ኑሮ እንድኖር አድርጎኛል። እናንተ ግን እንዳትሸወዱ፣ እንዳይጠፋችሁ የጠላት ሥራ። እኔ ካምልኮ ቤተሰብ ነው የተወለድኩት። ከልጅነት ጀምሮ ውበቴ አይደለም ቁመቴ አይደለም ያለፍኩበት ጎዳና ምን አይነት እንደሆነ ልነግራችሁ አልችልም። እመነግራችሁ ግን ጋብቻ የሚለው የመንፈሳዊ ጋብቻና በህልም የምታዩት ከሙታን ጋር የምታድሩ ሁለቱም ይመለከታል። በተለይ ጋብቻ የሚለው እኔ በፈቃዴ አልተጋባሁም፣ በህልሜም ቢሆን በፈቃዴ አላገባሁም። ነገር ግን ያለ ፈቃዴ ሲነካኝ፣ ያለ ፈቃዴ ሲዳስሰኝ፣ ያለ ፈቃዴ ሌላ ነገር ሊያደርግ ሲፈልግ ጎረቤት ነበር የሚቀሰቅሰኝ። ተነሽ፣ ምን ሆነሽ ነው ምጮሂው? ለምንድን ነው ምጮሂው? እንዲህ የሆንኩኝ እኮ ነው። መጨረሻ ላይ ፈቃዴን ሳልሰጠው ስቀር ብታምኑም ባታምኑም ወንበር ጠረጴዛ ላይ አስቀምጦ በጀሶ ይጠርዘኝ ነበር። በጀሶ እግሬንም እጄንም ጠርዞ አስተካክሎ ያስቀምጠኝ ነበር። በኢየሱስ በኢየሱስ ስም እኔ ጌታን ሳውቅ 28 ምናምን ዓመት ነው የሚሆነው። 28 ዓመት ግን ማንም ችግሬን ሳያውቅ ይሄ መንፈሳዊ ስራ መሆኑን ሳላውቅ ብዙ ዘመን ተበልቶብኛል። ከልጅነቴ ስለ ወንድ ሳላቅ ስለምንም ሳላቅ ልጅ ሆኜ ምን ነበር የማየው? ጋብቻ ሳይሆን ቆራጦች፣ ይቅርታ ስለ ቃሉ፣ ቆራጦች ሲያሳድዱኝ፣ ግብረ ስጋ ግንኙነት ከኔ ጋር ፈልገው ሲያሳድዱኝ ነበር የማየው። ካገባሁ በኋላ ደግሞ አባቴ ለአባቴ ጓደኛ ለዘመዶቼ ጓደኞች ለእኔ ሊገቡ የማይችሉ ሰዎች በህልም ሲያሰቃዩኝ ያድራሉ። እንዴት አድርጌ እንደምነግራችሁና ውስጣችሁ እንዴት እንደምከተው አላውቅም። ይህን ጠላት ግን ማወቅ አለባችሁ። ልጆቻችን በይዘዋል ብዬ ነው የማስበው። እኔ እንኳን ብዙ ዓመት ፈጅቶብኛል። ይሄ ሁሉ ሲሆን አንድ ቀን ድንገት ሳላስብ ግንኙነት ከፈጸመብኝ ስነሳ እንዲህ ብዬ ነው የምነሳው፣ አሞኝ ነው የምነሳው። ሲሄድ አሞኝ ነው የምሄደው። ህመም ነበር የሚመስለኝ። እንዳለችው እህቴ ነርቭ ነው ብለው ሐኪሞች እንዳትመጭብን ብለው እኛ በሽታሽንም አላገኝም ብለው በመጨረሻ ነው ነርቭ ብለው ስም የሰጡት። የማያመኝን ጠይቁኝ። ምናልባት ፀጉሬ ነው የማይታመመው። ፈጽሞ ሰው የማያምነው ህመም ነው የሚያመኝና እኔ አሁን ላስገነዝባችሁ የምፈልገው ነገር ይሄ መንፈሳዊ ፍቺ በእውነት መፋታት አለበት። ማንም ሰው ይሄንን እፍረት እንዳያደርግ እንዳያፍር። እኔ ለማንም ልነግር ሳልችል ለመጋቢዎች አብረውኝ ሲያገለግሉኝ ለነበሩ ለአንዳቸውም ነግሬያቸው አላውቅም። በሽታም ሆኖ አልተሰማኝም፣ አላወቅኩም። ይሄ ግንኙነት ሌላ ነገር እያመጣብኝ ነው ብዬም አልተረዳሁም። ይሄን ተረድታችሁ በጊዜ እንድትነቁበትና መንገዱን እንድትይዙ እንድትፋቱ ነው የምፈልገው። ትላንት አፋታኝ አፖስትል የእግዚአብሔር በእውነት ለምልም ፍሬ አፍራ ከዚህ በላይ ይሁን። በእውነት ልጅ ነህ፣ ልጄ ነህ። አንተ ወንድ እንኳን ባሌ እንኳን በጎኔ እንዲሆን የማይፈልግ መንፈስ ባሌ እንኳን ከጎኔ እንዲሆን የማይፈልግ መንፈስ ነበር። እኔ ግን አልተረዳሁም፣ አልገባኝም። ትላንትና ሲያፋታኝ አንድ የማውቀውን ሰው አብሮኝ የሚሰራ ይመስለኛል መጥቶ በህልሜ ሊገባ ፈልጎ እኔም ፈልጎ በሌላ መልኩ እንደፈለገኝ ይሰማኛል። እኔ ጥሩ ልብስ ለብሻለሁ፣ ቡና አቅርቤያለሁ፣ መጣ ብዬ ልቀበለው ስል ስሞኝ እንደ ቤተሰብ እንደ ዘመድ ስሞኝ ገባ አልገባም ብዬ ዘወር ብዬ ስፈልገው የት ይግባ የት ይግባ ተመልሶ ጠፋ። መፋታቴን አወቅ። እስካሁን ድረስ የሚያፋታኝ አላገኘሁም። እንዳትሸወሩ፣ ንቁበት፣ ምንም አትፈሩ። ባለቤቴ ጋር ፍላጎት አልነበረ። ምን ሆነች ነው ይለኝ ነበር። ይህ እንድትረዱ ፈልጋለሁ። ትዳራችሁ እንዳይበትን፣ ኑሯችሁ እንዳይበትን። ልጆቼ ንቁ፣ ንቁበት። ምንም ቢሆን በህልም ዓለም የሚፈጠር እርኩስ ጋብቻ፣ ይሄ በህልም ዓለም የሚፈጠር እርኩስ ጋብቻ የረከሰ ነው፣ አጋንንታዊ ነው፣ ጥቃት ነው፣ እስራት። ብዙ ሰው በዚህ በህልም ዓለም ጋብቻ ተይዞ በውን ዓለም አያገባ፣ በውን ዓለም ሴቷ ወንድ አትወድም፣ ወንዱ ሴት አይወድም፣ ብቻውን ነው የሚኖር፣ ገለልተኛ የተጠቃ ነው ህይወቱ፣ ዲፕረስድ ነው ህይወቱ፣ እስራት ላዩ ላይ አለበት። በጣም ባለም ያለ ምናልባት በቤተክርስቲያን ዳግመኛ ተወ
ወልደ የሚመላለሱ ሰዎች በዚህ ጥቃት እስራት ውስጥ የገቡ ብዙዎች ናቸው። የህል ማለት ጋብቻ እርኩስ ጋብቻ የህል ማለት እርኩስ ጋብቻ በጣም ከሰው ልጆች ጋር የተዋሃደ ነው። አንዳንዶች ጋር ምናልባት ከልጅነታቸው ዘመን ጀምሮ እስከ ሽምግልናቸው ሳያገሩ ሳይወልዱ እግዚአብሔር ለነሱ ያየላቸውን ህይወት ሳይኖሩ እስከ መቃብር ድረስ የሚያወርድ ክፉ እስራት ክፉ እስራት ሰዎች በህልሜ ስለሆነ አቀቅ አይመስለኝም ይላሉ። አይ በህልም ነው። አዎ በእውነ አይደለም፣ በፈቃድ የተሰራ ነገር አይደለም፣ ግን መንፈሳዊ ጥቃት ነው፣ ግን መንፈሳዊ እስራት ነው። እርኩስ የሆነ ጋብቻ እርኩስ ጋብቻ ከሰው ጋር ይፈልጋል፣ ግን እርኩስ የሆነ ጋብቻ ከሰው ጋር ይፈጥራል። ሴት ሆኖ መጥቶ ወንዱን ያስራል፣ ወንዱ ሆኖ መጥቶ ደግሞ ሴቷን ያስራታል። ሁልጊዜ በህልም በመኝታ ባልጓለ ይመጣል። እርኩስ የሆነ ነገር ሰውልደዋል በእል ማለት እንደ ባልና ሚስት ተሳስረዋል። ይሄ እርኩስ ጋብቻ